እጅግ አሳፋሪ ነገር ልንገራችሁ። አንኮበር ላይ በነበረው ቆይታዬ በቤተ ክህነቱ እየተሰራ ያለውን ስራ የመጎብኘት እድል አግኝቼ ነበር። ከስራዎቹ ውስጥም ህፃናትን ፊደልና ምግባር ማስተማር አንደኛው ሲሆን፣ እድሜያቸው ከ10 ዓመት የማይበልጡት ህፃናት መልእክተ ዮሐንስና የዕለቱን ውዳሴ ማርያም በቃላቸው፣ ጸሎተ ማርያምን ደግሞ በዜማ እያሉልን በእውቀታቸው ስደነቅ ቆየሁ። አሜን እብለክሙ ዘይተቀበለ ለመንግስተ እግዚአብሔር ከመ ሕፃን ይቦውአ ወበንብሮ እምኅድግ ተጽምዑ ወወረየ እደዊሁ ዲበሆሙ ወባርኮሙ። በመሃል መምህሩ አንድ ጥያቄን ለእኛ አነሱ። የጠየቁን ጥያቄ መጀመሪያ አስገርሞኝ ቢያስቀኝም በኋላ ግን በራሴ አፍሬ የአንኮበሩ ጉዞዬን በማዘን እንድጨርስ ያደረገኝ ነበር። ጥያቄው እስኪ ጨን ስትጽፉ እንዴት ነው የምትጽፉት የሚል ነበር። የኔን ምላሽ ያለምንም ማቅማማት ጽፌ ሳሳያቸው እንደተሳሳትኩ ነገሩ። ወደ ፊደል ገበታውም ወስደው እኛ ጨ ብለን የምንጽፋት በአማርኛው ፊደል እንደ ጬ የምትነበብ ሲሆን ትክክለኛው የጫ አጻጻፍ እንዴት እንደሆነ አሳዩኝ። ይሄ ምን አይነት ውድቀት ነው? አስቡት እስኪ፣ እስከዚህ እድሜ ድረስ እኔ ተምሮ የጨረሰ ለሀገሩ ለውጥ ማምጣት የሚችል ተብዬ በዩኒቨርሲቲ ተመርቄ በወጣም የራሴን ፊደል በቅጡ መጻፍ አለመቻል ምን ይባላል? እንዴትስ አሳፋሪ ነው! ይህ ብቻ አይደለም። እስኪ ምን ያህሎቻችንን የኢትዮጵያን ፊደላት ኤቢሲዲ እንደምንቆጥረው ከሀ እስከ ፐ ድረስ በቅደም ተከተል ሙሉን መጥራት የምንችለው? ይህ ትዝብት ለእንደኔ አይነት ለሆናችሁ፣ ሳናውቅ ነገር ግን አዋቂ ለምንመስል፣ ያለን እየመሰልን ለሌለን፣ ያወቅን መስሎን አንዱንም ላላወቅነው ይሆንልን። ማንበብና መጻፍ ዋናው ቁም ነገር እንደሚባለው ሀገር እናሳድግ ብለን ከመጀመራችን በፊት የምናሳድጋትን ሀገር ሀ ብለን ከፊደሏ ጀምረን እንወቃት። በመጨረሻም ከክፍሉ ስወጣ ለእነርሱ አክብሮትና ምስጋና ቢሆንም በዕድሜ ታላቃቸው በእውቀት ደግሞ ታናሻቸውን ለመሆነው ለእኔ ከእውቀት ነፃ የሆነ ባዶ ጭንቅላቴን ከመቀመጫቸው ተነስተው በማጨብጨብ እውቅና ሰጥተው ሸኙኝ። በቁም መሞት ይሉታል ይሄ ነው። መንግስተ እግዚአብሔር አሜን እብለክሙ ዘይተቀበለ ለመንግስተ እግዚአብሔር ከመ ሕፃን ይቦውአ ወበንብሮ እምኅድግ ተጽምዑ ወወረየ እደዊሁ ዲበሆሙ።